ሁላቸውም ነቢያቶች ተልከዋል። የሁሉም መልእክት አንድ አይነት ብቻ ነው፣ ከአላህ ዘንድ ነው መልእክቱ የተሰጣቸው። እርሱ ምንድን ነው? እዕቡዱላህ ማለኩም ምን ኢላህን ገይሩ፣ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ሌላ ምንም አምላክ የላቸውም፣ በእርሱ ላይ ቅንጣት ሌላ ማልክቶችን አታጋሩ የሚል መልእክት ነው ያላቸው። ይህን መልእክታቸው ጽኑ ይሆን ዘንድ ተቀባይነት ይኖረው ዘንድ ከህዝባቸው ዘንድ ተአምር ሰጣቸው፣ አያይዞ ማለት ነው። ይህ ነው የተአምራት ትርጓሜ። ይህን ወቁ። መጀመሪያ ያ ነቢይ እነዚያን ተአምራቶች አሳየ ማለት ጌታ ነው ማለት አይደለም። አለይኩም ሰላም። ለምሳሌ በርካታ ከእነ ሙሐመድ ከሁሉም በፊት የነበረ ነቢይ ነበር፣ ሳሌህ ከነ ሁድ ምናምን ከነ ኑህ በኋላ የመጣ ነቢይ። ያ ነቢይ አንድ ነገር ልንገራችሁ፣ ከዚያ በፊት ተአምር የሚሰጠው ለነቢያቶች እንደ ጊዜያቸው ሁኔታ ነው። ለምሳሌ በዒሳ ወይንም በኢየሱስ ጊዜ ህዝቦች በጣም አስፈላጊ የሆነና ለእነርሱ በጣም ያቃታቸው በሆነ ነገር ላይ ያንን በልጦ የሚገኝ የሆነ ነገር ማምጣት ማለት ነው። ልክ በሙሐመድም ጊዜ እንዲሁ ህዝቦቹ በጣም ችሎታ አላቸው በተባለው ነገር ላይ በልጦ የሚያስገኝ የሆነ የሚያስገነዝብ የሆነ ስጦታ ከአምላክ ዘንድ የሚሰጥ ተአምር መሆን አለበት። እንዲሁም በሙሳ ጊዜ ለእርሱ የሚሰጠው ተአምር በጊዜው ሰዎች በተሰማሩበት ነገር ላይ በላጭ ሆኖና አሸናፊ የሰዎችን ሁሉ ነገር እንደዚህ አይነት የሆነ ነገር መሆን አለበት። ግልጽ ነው አይደለ? ሊገባቸው ይገባል። ይሄ ልክ እንዲሁ በሁሉም ነቢያቶች። ለምሳሌ ሷሊሕን እንምጣ። ሷሊሕ የሷሊሕ ህዝቦች ሰውነታቸው በጣም ግዙፍ ነበር። አምላካችን አላህ ምን አለ? ወካኑ የንሒቱነ ሚነል ጅባሊ ቡዩተን አሚኒን አለ። ፋሪሂን ይላል ሌላ ቦታ ላይ፣ ቡዩተን ፋሪሂን። የሷሊሕ ህዝቦች አለ ከተራራ ምርጥ ቤትና ደስ የሚል ሰላማዊ ሰላም የሚሰጥ ቤት ይሰሩ ነበር አለ። የንሒቱነ ማለት በመጥረብ ራሳቸው ተራራውን እንዲህ ይጠርቡታል። ይህ መናየው ተራራ አለ አደለ? ወካኑ ሚነል ጅባሊ ቡዩተን አሚኒን አለ። ከተራራው ሰላም የሆነ ቤት በራሳቸው በእጃቸው በመጥረብ ይሰሩ ነበር። ሰውነታቸው በጣም ግዙፍ ነው። እኛ ይህን ተራራ እንደ ትልቅ ነበር አሁን የምናየው። እነርሱ ግን ይሄዱና ቀጥታ ሰውነታቸው ትልቅ ነው። የአባታችን ከአደም ከኑህ ምናምን በኋላ የነበሩ ህዝቦች ናቸው። የአባታችን የአደም ቁመት እንደሚታወቀው በጣም ረጅም ነበረ፣ የሁላቸውም የእነዚህ አካባቢ ነቢያቶች እና የሷሊህ ህዝቦች እንደዚያ ነበሩ። እንዳጠቃላይ እንዲህ ተራራውን ድንጋዩን ምናምን ዝም ብለው ይጠርቡታል። ድንጋዩን በመሳሪያ በምናምን በመጥረፍ ቤት ይሰራሉ። ከድንጋዩ እንዳለ የቆመው ድንጋይ ማለት ነው፣ መስኮት በር ምናምን እንዲህ አበጃጁለትና አላህ ምን አለ? ወካኑ የንሒቱነ ሚነል ጅባል ቡዩተን አሚኒን አለ። ተራራዎችን በመጥረፍ ሰላማዊ የሆነ ምርጥ ቤትን ይሰሩ ነበር አለ ችሎታቸው። እናም ከእለታት አንድ ቀን ህዝቦቹ ምን አሉት? ነቢይ ነኝ ብሎ ወደ እነርሱ በተላከ ጊዜ ነቢይ ነኝ ብሎ ወደ እነርሱ ከአላህ ዘንድ በተላከ ጊዜ ምን አሉት? አንተ ነቢይ መሆንህን ማረጋገጫ አሉት፣ ህዝቦቹ ማለት ነው። ከዚህ ከምናየ ከትልቅ ድንጋይ ቋጥኝ፣ ትልቅ በጣም ድንጋይ ነው። ከዚህ ከድንጋይ ህይወት ያላት ግመል እንድትወጣ አድርግልን፣ ካልሆነ ነቢይ መሆንህን እንዴት እናውቃለን? ተአምር ካላሳይህን አሉት። ግልጽ ነው አደለ? አምላካችንም አላህ ፈእቲ ቢአየትን ኢንኩንተ ሚነ ሳዲቂን አሉት። አንተ ትክክለኛ ነቢይ እውነተኛ ነቢይ ከሆንክ እስኪ ተአምር አሳየን፣ ከአምላክህ ዘንድ አምጣና ነቢይ መሆንህን ማረጋገጫ አሉት። ቃለ ሃዚሂ ናቀቱን ለሃ ሽርቡን ወለኩም ሽርቡ የውሚን መዕሉም። ከዚያም ግመል እንድትወጣ አደረገላቸው በአላህ ፍቃድ ዱዓ አድርጎ ማለት ነው። ቀጥታ ከዚያው ከተራራው ከትልቁ ከቋጥኝ ድንጋይ ህይወት ያላት ግመልን አምላካችን አላህ አወጣለት። ይህ ለሷሊህ የተሰጠ ተአምር ነበር፣ ልብ በሉ። ነገር ግን ይሄንን ተአምር የተሰጠው ለምንድን ነው? እንደነገርኳችሁ ነቢይነቱን ሊያረጋግጥለትና ተቀባይነት ይኖረው ዘንድ ህዝቦቹ ማረጋገጫ ብቻ ነው። ለሁሉም ነቢያት ተሰጠው ነበር፣ ይለያያል። ለሁሉም ነቢያት ተሰጥቷል። ለሙሳ ለምሳሌ ተአምር ተሰጥቷል። ሙሴ አዎ ተሰጥቷል። አምላካችን አላህ ስለ እርሱ ምን አለ?
ወለቀድ አተይና ሙሳ ቲስዐ አያቲን በይናት አለ። በእርግጥም ለሙሴ ዘጠኝ ግልጽ የሆኑ ተአምራቶችን ሰጥቼው ነበር አለ። ሙሳ ዘጠኝ ተአምራቶችን ተሰጥቷል። ግልጽ ነው አደላ? በሙሳ ጊዜ ህዝቦቹ አብዛኞቹ በድግምት የተሰማሩ ነበሩ፣ በፊርዓውን አካባቢ ያሉት ማለት ነው። እና የእነሱን በልጦ የተገኘ መሆን አለበት ተአምሩ ከአላህ ዘንድ የሚሰጠው። ከዚያም የተሰጠው ተአምራቶች የእነሱን ድግምት ሁሉ አሸናፊ የሆነ ትልቅ ተአምራትን ተሰጠ። አንድ ቀን አምላካችን አላህ ምን አለው? ያ ሙሳ እነኒ አነ አላሁ ልዐዚዙ ልሐኪም እነኒ አነ አላሁ ላኢላሃ ኢላ አነ ፈዕቡድኒ። ሙሳ ሆይ አለው፣ እኔ እነሆ አምላክህ አላህ ነኝ። ላኢላሃ ኢላ አነ፣ ከእኔ በስተቀር ፈጽሞ ሌላ አምላክ የለም። ፈዕቡድኒ ወአቂሚ ሶላተ ሊዚክሪ፣ እኔም በብቸኝነት ተገዛኝ፣ አምልከኝ። እንዲሁም እኔን ባስታወስክ ጊዜ ያዘዝኩህን ሶላት ስገድ ብሎ ነገረው። እንደ አጠቃላይ ወደ ተአምሩ እንምጣ። ምን አለው? ቃለ ወማ ቲልከ ቢየሚኒከ ያ ሙሳ አለው። የመጀመሪያ ተአምሩ የሙሳ ምንድን ነበር? ፍየል የሚጠብቅባት ብትር ነበረችው። እሷን ብትሯን አምላካችን አላህ ልብ በሉ እንጨት ነች፣ ብትር ነች። ያችን ብትር አምላካችን አላህ ወደ ምን ይቀይርለት ነበር? ወደ እባብና ወደ ዘንዶ ይቀይርለት ነበር። ይህ አንዱ ለእርሱ የተሰጠው ተአምር ነበር። ልንገራችሁ እሱንም እንዴት እንደጠቀሰው። ወማ ቲልከ ቢየሚኒከ ያ ሙሳ አለው። አንተ ሙሳ ሆይ ይች በቀኝ እጅህ የያዝካት ምንድን ነች ብሎ ጠየቀው አምላካችን አላህ። ሙሳ ምን ብሎ መለሰ? ቃለ ህየ ዐሳይ፣ እችማ ብትሬ ነች አለ። አተወከኡ ዐለይሃ፣ እመረኮዝባት አለሁኝ አለ። ወአሁሹ ቢሃ ዐላ ገነሚ፣ ፍየሎቼንም እንዲሁ ወዲያ ወዲህ እያልኩኝ እየመጣሁኝ እጠብቅባት አለሁኝ አለ። ወልየ ፊሃ መአሪብ ኡኽራ፣ በእርሷ ላይ ሌላም ተግባራቶች አሉኝ ብሎ ተናገረ። እሱ የሚያውቀው ምን መሆኗን ነው? ብትር መሆኗን ነው የማውቀው አለ። የምገለገልባት ለፍየል እንዲህ ለመመርኮዣና ስሄድ፣ እንዲሁም ደግሞ ፍየሎችን መጠበቂያ ብቻ ነች ብሎ ተናገረ። አምላካችን አላህ ተአምር ሊሰራ ነው በዚች በብትር ውስጥ ማለት ነው። ተመልከቱም። ቃለ አልቅያ ያ ሙሳ፣ ሙሳ ሆይ አለው፣ እስኪ ጣላት ብትሯን አለው። ፈአልቃሃ፣ ሙሳም ጣላት። ፈኢዛ ሂየ ሐየቱን ተስዓ፣ ወዲያውም እርሱ ከጣላት በኋላ ብትሯ እዚያው ፊቱ የምትንቀሳቀስ እባብ ሆነች አለ። ተአምር አምላካችን አላህ ሰራለት። እዚህ ላይ ቀጣይ ነቢይ ይመጣል። ከሙሴ በኋላ ኢየሱስ ወይንም ዒሳ የሚባል ነቢይ ይመጣል። ለእርሱም እንዲሁ ተአምር ይሰጠዋል። ያን ተአምር አምላካችን አላህ የሚሰጣቸው ለነቢያቶች ነቢይነታቸውን ማረጋገጫ ይሆን ዘንድ ህዝቦቻቸውን ሂደው ነቢይ ነኝ ብሏቸውን ለምሳሌ ዝም ብለው መጥቶ ለምሳሌ አያምኑትም። ይሄን ነቢይ እንዴት ተአምር እስካልሰራ ድረስ ማለት ነው። ከኛ በምን ተለየህ? እስኪ ተአምር አሳየን ይሉታል። ከዚያ ተአምር ይሰጣሉ። ዛሬ ታያቸዋላችሁ አይደል? ነቢይ ነን እያሉ ይወጣሉ፣ ህዝብ እንዲያምናቸው። እንትን ወግቼዋለሁ፣ ፈውሼዋለሁ፣ እንትን ይወርድልሃል፣ እንትን ይወጣልሃል። በዚህ ካልሆነ እንደማይሆን ነቢይነታቸው እንደማይረጋገጥ ተአምር ካላሳዩ ስለሚያውቁ በተአምር መልክ እያሉ እንዲህ አድርገንልሃል፣ እንዲህ ሰተናል፣ እንዲህ እያሉ ይዋሻቸዋል። ጴንጤዎች እያያቸው ነው አደለ? እናም ህዝቦች ምን ይሉ ነበር በፊት? ነቢይነታቸውን ለማረጋገጥ ተአምር አሳዩን ሲሏቸው አምላካችን አላህ ተአምር ይሰጣቸው ነበር። ለነቢያቶች የተለየ ነገር የለውም። ለዒሳ ወይንም ለኢየሱስም በርካታ ተአምራቶችን አላህ ሰጠው፣ ልክ ለሙሳ እንደሰጠው ማለት ነው። ነገሩን ሙሳ አይመለክም፣ ኢየሱስም ዒሳም አይመለክም። እነዚያ ተአምራቶች ከራሳቸው ስላላመጧቸው። ከማን ያመጧቸው? ከአላህ ዘንድ ነው። ሙሳን ተመልከቱ እንዴት እንደሰጠው። ሙሳን ምን አለ? ዘጠኝ ተአምር ሰጥቸዋለሁኝ ለሙሳ ይላል አምላካችን አላህ። ወለቀድ አተይና ሙሳ ቲስዐ አያቲን በይናት፣ ሱረቱል ኢስራ ላይ ለሙሳ ግልጽ የሆኑ ዘጠኝ ተአምራቶችን ሰጥቸዋለሁኝ ይላል። ፈስአል በኒ እስራኤል፣ እንሆ የእስራኤላውያን ልጆችን ጠይቃቸው እንደሰጠሁት ማረጋገጫ። ግልጽ ነው አደላ? ወማ ቲልከ ቢየሚኒከ ያ ሙሳ አለው። ሙሳ ሆይ እቺ በቀኝ እጅህ የያዝካት ምንድን ነች? ቃለ ሂየ ዐሳይ፣ እችማ ብትሬ ነች አለ። ብትር ይዞ ነበር።
ነቢያቶች ሁሉ ፍየል ይጠብቁ ነበር። ማ ሚን ነቢይን ኢላ ወቀድ ረዐል ገነም አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አንድ ነቢይ የለም ፍየል የጠበቀ ቢሆን እንጂ አሉ። ወላ አንተ ያ ረሱልላህ አሏቸው፣ አንተም ራስህም አንተ ያለ መልክተኛ አሏቸው ነቢያችንን። ነዓም እኔም በሆን ጠብቄ አልሆኛል። ኩንቱ አርዐል ገነም ሊአህሊ መካ ቢቀራሪጠ ከማ ቃለ ነቢ ስ ላ ሰለም። አዎ እኔ የምጠብቅ ነበር፣ ለመካ ሰዎች ተቀጥሬ እጠብቅ ነበር በፍራንኮች እያሉ ተናገሩ። እና ነቢያቶች ሁሉ ጠብቀዋል ፍየል። ፍየል ከመጠበቃቸው በስተጀርባ ምንድን ነው ጥበቡ? ለምንድን ነው አላህ ፍየል እንዲጠብቁ ያደረጋቸው? መጀመሪያ ሁሉም ነቢይ ፍየል ጠብቋል። እንዲጠብቁ ያደረገባቸው ምክንያት ምንድን ነው? ፍየል ትዕግስትን ስለምታስተምር። ትዕግስትን ታስጨርሳለች። እኔ ፍየል ልጠብቅ ያለኝ ወላሂ ከወንድሜ ታናሽ ወንድሜ ጋር ማለት ነው። ወላሂ ታለቅሳለች። ፍየል የጠበቀ ሰው ያውቀዋል። ለወንድሜ የመጀመሪያ ወንድሜ ፍየሎች ገዝቶ ከታናሽ ወንድሜ ጋር እንጠብቅለት ነበር። ትዕግስትህን ስጨርስ በዛ ስትሄድ በቃ ትወጣባሃለች። በዛ ስትሄድ አባራታሉ ስትል በዛ ትሄድባሃለች። ታለቅሳለ ወላሂ፣ ብዙ ጊዜ አልቅሰናል ወንድሜ ጋር ማለት ነው። አንዴ ልክ ቤት ምናምን እንደዚህ ተናድጄ ቤት ምናምን በጠረብ አልኳት አንዷን ፍየል፣ ወላሂ ሞተች። ሆዷን ወስጄ ጥቅም ላይ ያደረግኳት እና ትዕግስት ያስተምርሃል። ለዚያ ነው ነቢያቶች ትዕግስት ስለሚያስፈልጋቸው በዳዋቸው ላይ አዛ ስለሚደረጉ መጀመሪያ ያን ትዕግስት ይማሩ ዘንድ አምላካችን አላህ ፍየል እንዲጠብቁ አደረጋቸው። ከዚያ በኋላ ሙሳ ያችን ብትሩን ለምን እንደያዛት ሲናገር ምን አለ? ወማ ቲልከ ቢየሚኒከ ያ ሙሳ አለው አምላካችን አላህ። ሙሳ ሆይ እቺ በቀኝ እጅህ የያዝካት ምንድን ነች ብሎ ጠየቀው። ቃለ ሂየ ዓሳይ ላደል ሰው በትሩን ወአሁሹ ቢሃ ዓላ ገነሚ ወሊየ ፊሃ መዓሪብ ኡኽራ እንዲሁም ፍየሎቼንም እጠብቅባታለሁኝ አለ። እንዲሁም ሌላም ተግባር አለኝ በእርሷ ላይ ይሰራበታለሁኝ አለ። ቃለ አልቂሃ ያ ሙሳ ሙሳ ሆይ እስኪ ወርውራት እሷን ብትር አለው። ፈአልቃሃ ሙሳም ወረወራት። ፈኢዛ ሂየ ሐየቱን ተስዓ ያችን ብትር ወዲያው እርሱ እያያት የምትንቀሳቀስ እባብ ሆነች። ቃለ ቁዝሃ ወላ ተኸፍ ሙሳ ሆይ ያዛት አትፍራ አለው። ለእባብ ያደረጋት ተአምር እየሰራለት ነው። ገባችሁ አደለ? ይህን ተአምር ይዞ ወዴት እንደሄድ ወደ ፈርዖን ደጋሚዎች ዘንድ ሄዶ የእነርሱን ድግምት የበላይ ሆኖ ያሸንፍ ዘንድና ነቢይነቱን የሚያረጋግጥበት ተአምር ይሆን ዘንድ ሊሰጠው ነው አምላካችን አላ። ግልጽ ነው አደለ? ቃለ ኹዝሃ ወላ ተኸፍ ሙሳ ሆይ ኹዝሃ ያዛት አለው። ወላ ተኸፍ አትፍራ አለው። ሰኑዒዱሃ ሲረተሃ ልኡላ ወደ መጀመሪያ ማንነቷ እንመልስልሃለሁኝ አለው። ወደ ምንድን ነው? ወደ መጀመሪያ ምንነቷ፣ ወደ ብትርነቷ እመልስልሃለሁ። ሂድና ያዛት አለው። ሲያያት እባብ ሆኖበታል። ፈኢዛ ሂየ ሐየቱን ተስዓ የምትንቀሳቀስ እባብ ሆነችበት። ቃለ ኹዝሃ ወላ ተኽፍ ያዛት አትፍራ አለው አምላካችን አላ። ሰኑዒዱሃ ሲረተሃ ልኡላ ወደ መጀመሪያ ማንነቷ እመልስልሃለሁኝ አለው። ያዝ ሲያደርጋት ብትር ሆነች። ሌላ ተአምር ሊሰጠው ነው። አንደኛው ይሄ ነው። አንደኛው የተሰጠው ተአምር ሙሳ ይሄ ነበር። ፍየል የሚጠብቅባት ብትሩ ተአምር ነበረች። ግልጽ ነው አደለ? እነዚህን ብትሮች በእችን ብትር ልክ ሲወረውራት ወደ እባብ ወደ ዘንዶነት ትቀየራለች። ሌላ ቦታ ላይ ምን አለ? ፈኢዛ ሂየ ሱዕባኑ ሙቢን ግልጽ የሆነ ዘንዶ ሆነ እያለ ይናገራል። ወደ ዘንዶነት ወደ እባብነት ትቀየራለች። ይህ አንዱ የተሰጠው ነው። ይህ ማለት ግን ጌታ ነው ማለት አይደለም። ተአምር ስላሳየ አምላካችን አላህ ነው የሰጠው። ግልጽ ነው አደለ? አለይኩም ሰላም። ኦኬ። እና ከዚያ ሌላ ተአምር ሊሰጠው ነው። ልብ በሉ፣ ዘጠኝ ተአምር ሰጥቸዋለሁ ለሙሳ ብሏል። ወለቀድ አተይና ሙሳ ቲስዓ አያቲን በይናት ለሙሳ በእርግጥም ዘጠኝ ግልጽ የሆኑ ተአምራቶችን ሰጥቸዋለሁ ብሏል። እና ሁለተኛው ተአምር ሊገልጽለት ነው። ምን አለው? ወድሙም የደከ ኢላ ጀናሒክ ሙሳ ሆይ አለው፣ እጅህን ወደ እንዲህ ወደ እንትንህ ወደ ክንፍህ ብሎ ገለጸለት። ክንፍ ማለት ይሄ ማለት ነው። ይሄ አይደለ? ወድሙም የደከ
ኢላ ጀናሂከ ወደ ፊት ብቻ እንደዚህ አድርገህ እስኪ ጥያቄ ልጠይቀህ፣ በደንብ መልስልኝ። ስለ ኢየሱስና በእናንተ በሙስሊሞች ሲሳ ስለ እርሱ ልመጣላችሁ ነው። እሺ፣ ስለ ኢየሱስ እነግራችኋለሁ። ለሙሴ የተሰጠውን ተአምር ልጨርስላችሁ። ወጥሙም የደከ ኢላ ጀናሂከ ተክሩጅ በይዳ ሚን ገይሪ ሱኢን። እጅህን አለው። ልብ በሉ፣ ሁለተኛ የተሰጠው ተአምር እጅህን ወደ ብት ብቻ እንዲህ አድርገህ አስገባው አለው። ከዚያም በኋላ ተክሩጅ በይዳ የሚያበራ የሆነ ነበልባል የሆነ የሚያበራ ነገር ይወጣል ይሆናል እጅህ አለው። ምን ገይሪ ሱኢን ምንም በሽታ ወይንም ህመም ሳይደረስብህ። ግልጽ ነው አደለ? ምንም ያለ በሽታ ያለ ምንም ችግር የሚያበራ ብርሃን ሆኖ ይወጣል እጅህ አስገባው አለው። ወጥሙም የደከ ኢላ ጀናሂክ ተክሩጅ በይዳ ሚን ገይሪ ሱ አየተን ኡኽራ አለው። ሌላኛው ተአምር ሲሆን ይሄ አለው። ሙሳ ሌላው ከተሰጠው ተአምር ምንድን ነበር? ይሄን እጁን ያሳያቸዋል። እንዲህ ንጹህ እጅ ነው። ልክ እንዲህ አስገብቶ ሲያስወጣው የሚያንጸባርቅ ብርሃን ይሆን ነበር እጁ። ግልጽ ነው አደለ? እንዲህ አንዴ እንዲህ አድርጎ ወደ ብት ብቻ ያስገባና እንዲህ አድርጎ ሲያወጣው ምን ይሆናል? የሚያበራ ብርሃን የሚያንጸባርቅ ይሆናል። ይህ አንዱ ሁለተኛ የተሰጠው ተአምር ነው። ሊኑሪየከ ሚን አያቲና ልኩብራ አለው። እነሆ ታላቁን የሆነ ተአምራችንን ደግሞ ልናሳይህም ነው ወደፊት ብሎ አላ ነገረው። ኢዝሃብ ኢላ ፊርዐውን ወደ ፈርዖን ሂድ፣ እነሆ ጠቃ እርሱ ወሰን አልፏልና። ቃለ ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ምን ሊሳኒ የፍቀሁ ቀውሊ። ይህን ሁሉ ተናገረ። ሌላም በርካታ ተአምራቶችን ተሰጥቷል ሙሳ። ነገር ግን እነዚያን ተአምራቶች ሲሰጥ ከአምላክ ከአላህ ዘንድ ነው የተሰጠሁት ብሎን ያስተማራቸው። እንዲሁም ኢየሱስ ተአምራቶችን ተሰጥቷል ከአላህ ዘንድ ነቢይ ተደርጎ በተላከ ጊዜ። እርሱም እነዚያን ተአምራቶች ልክ እንደ ሙሳ ከአላህ ዘንድ ነው የተሰጠሁት ብሎን ያስተማረው። ፈጽሞ እኔ ከራሴ አደርጋቸዋለሁ እነዚህን ተአምራቶች አላላቸውም አላለም። ግልጽ ነው አይደለ? ኢየሱስ ምን አለ? ወረሱለን ኢላ በኒ እስራኤል፣ ወደ እስራኤላውያን ልጆች ነቢይ ተደርጌ የተላኩኝ የአላህ መልእክተኛ ነኝ አለ። እኒ ቀድ ጅእትኩም ቢአየት ሚን ረቢኩም፣ እነሆ ከጌታችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አላቸው ለእስራኤላውያን። ከእኔ ከራሴ ዘንድ አላላቸውም። እኒ ቀድ ጅእትኩም ቢአየት ሚን ረቢኩም፣ እነሆ እኔ ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጣሁኝ አላቸው። ከተሰጠውም ተአምራት መካከል ገለጸ። ኢየሱስ ምን አለ? እኒ አክልቁ ለኩም ሚን ጠይን ከሀይአት ጠይር ፈአንፍኩ ፊሃ ፈተኩኑ ጠይረን ቢኢዝኒላህ። እነሆ እኔ ከጭቃ የወፍ ቅርጽ ሰራላችሁና በእርሷም ውስጥ ነፍስን እንዲዘራባት አደርጋለሁኝ፣ ከዚያም በአላህ ፍቃድ ብረሪ ስላት በራሪ ወፍ ትሆናለች አላቸው። አንዱ የተሰጠው ተአምር ይህ ነበር። ዒሳ ወይንም ኢየሱስ ከጭቃ እንዲህ ያድበለብልና ጭቃውን የወፍ ቅርጽ ይሰራል። ከዚያም እንዲህ ያደርጋትና በአላህ ፍቃድ ብረሪ ሲላት ቀጥታ ትበራለች። ይህ አንዱ የተሰጠው ተአምር ነበር። ምን አለ መጨረሻ ላይ? ቢኢዝኒላህ አለ። እኔህን ግን የማደርገው በአላህ ፍቃድ ነው አለ። ሌላም ተአምር እንደተሰጠ ገለጸ። ምን አለ? ወኡብሪኡ ልአክመሃ ወልአብረሰ ወኡሕይ ልመውታ ቢኢዝኒላህ። አፈድዳ የሆኑ ሰዎችንና ለምጥ ያለባቸውንም ሰዎች እፈውሳቸዋለሁኝ አለ ኢየሱስ። ቢኢዝኒላህ፣ ነገር ግን ይህን የማደርገው በአላህ ፍቃድና ውሳኔ ብቻ ነው አለ። ወኡሕይ ልመውታ ቢኢዝኒላህ፣ እንዲሁም ሙታኖችን ከቀብራቸው አስነሳለሁኝ ቢኢዝኒላህ፣ በአላህ ፍቃድ። ይህንንም እያንዳንዷን ተአምር የተሰጠውን ሲገልጽ ምን አለ? በአላህ ፍቃድ ነው ይህን የማደርገው ይላል። አኹና ምን ኤርትሪያ ሐያከ ላህ አላህ ያሕፈዝከ ይባረክ ፊክ ወቢአህል ኤርትሪያ ንሕብኩም ወነሕተሪምኩም ወነቀድርኩም። ግልጽ ነው አይደላ? እነዚህን ሁሉ አፈድዳዎችን መፈወስ፣ ለምጥ ያለባቸውን መፈወስ፣ አይናቸው ማየት የተሳናቸውን መፈወስ፣ እንደገና ደግሞ ከቀብር የሞቱ ሰዎችን ማስነሳት፣ ይህን ሁሉ ተአምር የተሰጠው ዒሳ ወይንም ኢየሱስ ከአላህ ዘንድ እንደሆነ ራሱ ገልጿል። ቢኢዝኒላህ እያለ ይናገራል። በአላህ ፍቃድ ነው ይህን የማደርገው ይላቸዋል። ከዚያ ምን አለ? ወኡነቢኡኩም ቢማ ተእኩሉነ ወማ ተደኪሩነ ፊ ቡዩቲኩም
ቤታችሁ ሂዳችሁ አሁን የምን እንደምትበሉ የምትበሉትን ምግብ ሳላይ እነግራችኋለሁኝ አላቸው። ወማ ተደኺሩን፣ እንዲሁም ደግሞ ለወደፊት የምታከማችሁትን የምግብ አይነትም እነግራችኋለሁ ምን ምን እንደምታከማችሁ አላቸው። ይህን ሁሉ ወጅእትኩም ቢአየት ሚን ረቢኩም፣ እነሆ እነዚህን ሁሉ ተአምራቶች ከአምላካችሁ ከአላህ ዘንድ ነው ይዤላችሁ የመጣሁት አላቸው። ከራሴ ፈጽሟል አላቸው። ፈተቁላሃ ወአጢዑን፣ አላህን ፈርታችሁ ታዘዙኝ አለ። ኢየሱስ የት ነው ያለው? ሁለተኛው ሰማይ ላይ ነው ያለው። አምላካችን አላህ ከአይሁዲዎች ግድያ አድኖት አጽድቶት ወደ ሁለተኛው ሰማይ ወስዶታል። በህይወት አለ፣ ሁለተኛው ሰማይ ላይ እየኖረ ነው። እናም ከዚያ ምን አለ? ወጂእቱኩም ቢአየትን ሚን ረቢኩም፣ እነዚህን ሁሉ ተአምራቶች ከአምላካችሁ ከአላህ ዘንድ ነው ይዤላችሁ የመጣሁት። ፈተቁላሃ ወአጢዑን፣ አላህን ፍሩ፣ አሁን የማዛችሁን ትእዛዝ ታዘዙኝ አላቸው። ለማን? ለበኒ እስራኤሎች፣ ለእስራኤላውያን ልጆች ማለት ነው። ያዘዛቸውም ትእዛዝ ምንድን ነበር? ኢየሱስ ኢነላሃ ረቢ ወረብኩም ፈዕቡዱ ሃዛ ሲራጥ ሙስተቂም፣ እነሆ የእኔም የእናንተም አምላክ አንድ አላህ ብቻ ነው፣ እርሱም በብቸኝነት አምልኩት፣ ይህ ነው ቀጥተኛው መንገድ ብሎ ነገራቸው። ልብ በሉ፣ መጀመሪያ ምን ብያችሁ ነበር? ነቢያቶች ተአምራትን የተሰጡት ለአንድ መልእክት ማጽደቂያና ማስተላለፊያ ነው። ያን መልእክት ህዝቦቻቸው እንዲቀበሉቸው ዘንድ ነው እነዚያን ተአምራቶች የተሰጡት። ያ መልእክት ምን? እነዚህ ተአምራት ለምሳሌ ኢየሱስ እነዚህን ሁሉ ተአምራቶች አሳያቸው፣ ከአላህ ዘንድ ነው የተሰጠሁት እያለ ከዚያ መጨረሻ ላይ ምን አላቸው? እነዚህን ሁሉ ተአምራቶች ያሳየኋችሁ አሁን የማዛችሁን ትእዛዝ እንድትቀበሉ ነው እና ባካችሁ ስሙኝ፣ አላህን ፍሩ አላቸው። ያም ትእዛዝ ምንድን ነው? ኢነላሃ ረቢ ወረብኩም ፈዕቡዱ፣ የማዛችሁም ትእዛዝ አላቸው ኢየሱስ የእኔም የእናንተ አምላክ የሆነው አንድ አላህ ብቻ ነው እና እርሱም በብቸኝነት ተገዙት፣ ይህ ነው ቀጥተኛውና ትክክለኛው መንገድ ብሎ አስተማራቸው ይላል። ይህን ነው አስተምሯቸው የሄደው። ፈጽሞ ተአምራቶቹን እኔ ከራሴ እሰራቸዋለሁ አላለም። እነዚህን ሁሉ ተአምራቶች ከአምላክ ዘንድ ከአላህ ዘንድ የተሰጠሁት እያለ ነው ያስተማራቸው። ከዚያም በኋላ ይሁዲያኖች ይህን አስተምህሮቱን ተቃወሙ፣ ሊቀበሉት አልቻሉም። ጭራሽ እንዳውም እንገድልሃለን ብለው አሴሩበት። ከዚያም በኋላ ወመከሩ ወመከረ አላህ፣ አይሁዲያውያኖችም ኢየሱስን በዚህ ምክንያት ወደ አላህ አምልኮ ስለጠራቸው ተቃወሙትና እርሱን ለመግደል አሴሩ። አምላካችን አላህም ሴራቸውን አከሸፍኩባቸው አለ። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን፣ አላህ ከሴረኞች ሁሉ በላይ ነውና ተንኮላቸውን ያውቃል፣ ያከሽፍባቸዋል። ከዚያም ለኢየሱስ መልእክት አስተላለፈበት። ምን አለው? ኢዝ ቃለ አላሁ ያ ዒሳ እኒ ሙተወፊከ ወራፊዑከ ኢለየ ወሙጠሂሩከ ሚን አለዚነ ከፈሩ። አንተ ዒሳ ወይንም ኢየሱስ ሆይ አለው። ልብ በሉ፣ አምላካችን አላህ አይሁዲያውያኖች አንተን ለመግደል እያሴሩ ነውና እኔ ደግሞ ከእነርሱ ግድያ ላጸዳህ ዘንድ እነሆ ወደ እኔ ልወስድህ ወስኛለሁኝ፣ ወደ እኔም አነሳሃለሁኝ አለው። ፈጽሞ አንተ የእኔ ልጅ ስለሆንክ የጌታ ልጅ ስለሆንክ ነው የማነሳህ አላለው። አንተ ጌታ ስለሆንክ ነው አላለው። አንተ በራስህ ታርጋለህ አላለው። ኢየሱስም እኔ በራሴ አርጌያለሁኝ አላለም። ከአይሁዳውያኖች ግድያ ላጸዳህ ነው አንተን ለመግደል እያሴሩ ስለሆነ፣ እናም ወደ እኔ ልወስድህና ከግድያቸውም ላድነህ ነው ብሎ ነው ያነሳው። ሌላ ምንም ምክንያት የለውም። ከዚህ ሌላ እንዲያደርግ ያደረገው አምላካችን አላህ ነው። ያደረገበትም ምክንያት ከአይሁዳዎች ግድያ ሊያጸዳው ዘንድ ነው። ጌታ ስለሆነ አይደለም፣ ኢየሱስ የጌታ ልጅ ስለሆነ አይደለም። ይህ ሁሉ ግምታቸው ነው አለ አምላካችን አላህ። ፈክተለፈ ልአሕዛቡ ሚን በይንህም አለ፣ አሕዛቦች በመካከላቸው ተጋጩ በሱ ጉዳይ። አሕዛቦች ያላቸው ማንንና ማንን ነው? አይሁዲያውያንንና ክርስቲያኖችን።
አሕዛቦች ተለያዩ በኢየሱስ ጉዳይ። ከዚያ በኋላ አለ ምንድን ብለው ነው የተለያዩት? እነዚህኞቹ ጌታ የጌታ ልጅ ነው አሉ ክርስቲያኖች። አይሁዶች ደግሞ ዲቃላ የዲቃላ ልጅ ነው ብለው ሰደቡት። አያችሁ አይደለም? እነዚህኞቹ ገድለነዋል አሉ አይሁዲያኖች፣ ሰቅለነዋል አሉ። እነዚህኞቹ ደግሞ ክርስቲያኖች ተገድሎብናል፣ ተሰቅሎብናል አሉ። አምላካችን አላህ አሕዛብ ብሎ የጠራቸው እነሱን ነው። ቁርአን ላይ አለ ፈክተለፈ ልአሕዛቡ ሚን በይኒህም፣ አሕዛቦች በመካከላቸው የተጋጩበት ምክንያት ሁለት ምክንያት ነው እንደነገርኳቸው። አሕዛብ ማለት ምን ማለት ነው? አሕዛብ ማለት አለዚ ኻለፈ ልሐቅ ወጃነበ ልሐቅ ወወቅዐ ፊ ልባጢል፣ የእውነትን መንገድ የሳተ ይህ ነው አሕዛብ ማለት፣ ስህተት ላይ የወደቀ እና እነርሱንም በዚህ መንገድ ገለጻቸው። የእውነትን መንገድ ስለሳቱ ሁለቱም። አይሁዳውያኖች ገድለነዋል፣ ሰቅለነዋል ይላሉ፣ ተሳስተዋል። ክርስቲያኖችም ተገድሎብናል፣ ተሰቅሎብናል ይላሉ፣ ተሳስተዋል። አይሁዳውያኖች ዲቃላ የዲቃላ ልጅ ነው ይላሉ፣ ተሳስተዋል። ክርስቲያኖች ጌታ የጌታ ልጅ ነው ይላሉ፣ ተሳስተዋል። መርየምን ዲቃላ ወልዳለች ብለው ይናገራሉ አይሁዲያኖች፣ ተሳስተዋል። ክርስቲያኖችም እንዲሁ ጌታን ወልዳለች ይላሉ፣ ተሳስተዋል። ይህ ሁሉ መጋጨታቸው አሕዛብ አስባላቸው። አሕዛብ እያሉ ሙስሊሞችን ሲሳደቡ ታያላቸው አይደለ? አሕዛቦች እነርሱ ናቸው በገለጽኩላቸው ማስረጃ መሰረት። አሕዛብ ማለት እውነትን የተጻረረ ሰው፣ ትክክለኛውን ጎዳና እየጣሰና እየሳተ ሰው፣ በውስብስብ መንገድ ላይ የወደቀ ሰው። ስለ ኢየሱስ ክርስቶስ ጥያቄ አለኝ። ጥሩ ጥያቄ ናግባ ላስገባቸው።